ሰላም ሰላም እንዴት ናችሁ? እንዴት ሰነበታችሁ? ዛሬ ደግሞ እዚህ ጋር እንደምታዩት የጾም ድሎት እንሰራለን። እዚህ ጋር ሽንኩርትና ቲማቲም ከትፌ አድርጌያለሁኝ። እሱን ካቁላላን በኋላ በደንብ ጥብስ አድርገን ቲማቲሙን እስኪለልን ድረስ ዘይት ነው እዚህ ጋር የምጨምረው። የምትፈልጉትን አይነት ዘይት መጠቀም ትችላላችሁ። እዚህ ጋር እንትን ጨምሬያለሁ። ነጭ ሽንኩርት ሳላስገባው ቀርቼ ነው፣ ይቅርታ። ይሄ እዚህ ጋር ደግሞ ማሽሩሙን ድቅቅ አድርጌ ከትፌው ነው ማለት ነው። እሱ ነው ያው ከጥቅል ጎመን ጋር የተጠቀምኩት። በጣም ነው የሚጣፍጠው። የሚገርማችሁ ሞክሩት። ከጥቅል ጎመኑ ጋር በጣም ልዩ ነው። በቃ ቅመማ ቅመምም ያው ስላረኩበት እዚህ ጋር የጥብስ ቅጠል ጣሙ በደንብ ቴስቱን እንዲያመጣልን ዱለቱን ቴስት እንዲሰጠን እዚህ ጋር ነው ሚጥሚጣ ነው የምጨምረው። ደግሞ ኮረሪማ እንጨምርና ውሃ እንዳያወጣብን ማሽሩም ውሃ ስለሚያወጣ እሳታችንን ከፍ አድርገን ቶሎ አማስለን በዛውጫችን ተሰነል ማድረግ ነው። እዚህ ጋር የሶይ ሶስ አረግበታለሁ። እሱም ልክ እንደ ኮረሪማው ጣሙን በጣም ስለሚያጣፍጥ ማለት ነው። እዚህ ጋር ደግሞ አሁን የምጨምረው የተከተፈውን ጥቅል ጎመን ማለት ነው። እንደዚሁ በደንብ ብዙም ሰዓት አይፈጅም፣ ያው ቶሎ ነው የሚበስለው ጥቅል ጎመኑ ማሽሩሙ። እንደዚህ እናደርግና ቃሪያችንን ከትፌ ያዘጋጀሁት ቃሪያ አለ፣ እሱን ጨምርና ጨረስኩን ማለት ነው። በጣም የሚጣፍጥ በጣም በ5 ደቂቃ መስራት የምትችሉት ሞክሩት። የእውነት በጣም ትወዱታላችሁ። የስጋ ዱለት ለምኔ ነው የሚያሰኘው። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ይሄን ይመስላል። በጣም ያምራል። እኛ ወደነዋል። በጣም ሞክሩት። ስለተከታተሉ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑ በያለንበት። እግዚአብሔር ይጠብቀን። ደህና ሁኑልኝ።